ለቆዳ ውበትና ጤንነት ከፍተኛ ጥቅም ይሰጣል። ሮስትድ ቱርሚክ ወይም ደግሞ የተቆላ እርድ በውስጡ በርካታ ሚነራልስና ቫይታሚንስ ይዟል። ለብጉር፣ በፀሐይ የጠቆረ ፊት፣ የተሸበሸበ ፊት ለብጉር ለማሳከክና ለጥቋቁር ነገር ሙልጭ አድርጎ የሚያቀላ ፊትን በጣም በጣም ያቀላል ያጸዳል ማለት ነው። ሰላም እንዴት ናችሁ? ዘበራይ ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። ፕሊስ ፕሊስ እንጠይቃችሁ አንድ ነገር አለ። ይሄንን የተፈጠሮ ስጥቆታ መጠቀም አለባችሁ። ሌላው እንጠይቃችሁ ደግሞ ፕሊስ ሰብስክራይብ በማድረግ ቤተሰብ ይሁኑ። ቀጣዩን ቪዲዮ ይዤ መጣውን ለማየት ማለት ነው። ሰብስክራይብ አድርጉ፣ ላይክ አድርጉ። በውስጡ ደግሞ ያያችሁትን ነገር ወይም ደግሞ የተሰማችሁን ስሜት በኮሜንት መልክ ብታስቀምጡልኝ ደስ ይለኛል። እዚህ ጋር ወደ አዘገጃጀቱ ስንሄድ ኦርጋኒክ የሆነ ተፈጥሯዊ የሆነ ንጹህ ከምንም ነገር ጋር ተደባለቀ እርድ 3 ማንኪያ መጥበሻዬ ላይ አድርጌ በቅንስ ባለ እሳት በጣም ቅንስ ባለ ሂት በሆነ አመስኩት ማለት ነው። ያለማቋረጥ ቆሜ ነው ያመስኩት። አጠገብ ሆናችሁ አመስኩት እንዳያር ማለት ነው። ሲጣበስ ወይም ደግሞ ኩክ ሲደረግ ወይም እንደዚህ ሲታመስ ውስጡ ያለው ጠቃሚው ንጥረ ነገር ለውበትም ሆነ ለቆዳ ጤንነት ወይም ደግሞ ውስጣዊ ጤንነት ለዚህ ኩክ የማድረጉ ቤነፊት ጥቅሙ እንዲጨምር ነው። በቃ ከፍተኛ ጥቅም ይሰጣል። ስለዚህ ከአመስኩት ከአዘጋጀሁት በኋላ እንደዚህ የሚያምር ወርቃማ ቢጫ ነው የሚባለው የሚያምር ከለር ሳይመጣ ደረቅና ንጹህ በሆነ እቃ ላይ አስቀመጥኩት ማለት ነው። ደረቅና ቀዝቃዛ ቦታ ካስቀመጥ ነው ለአመታት እንደሚቀመጥ ተናግረዋል። ምንም ሳይበላሽ ማለት ነው። ጸረ ባክቴሪያ ስለሆነ እርድ አይበላሽም ሲቀመጥ ልክ እንደማር ማለት ነው። ብዙ ጊዜ መቀመጥ ይችላል። እንግዲህ አምሰን ያዘጋጀነውን አሁን የፊት ማስክ እንሰራበታለን። ፕሊዝ ብጉር ያለባችሁ ሰዎች፣ ፊታችሁ የጠቆረባችሁ ሰዎች እንድትጠቀሙት እመክራለሁ። ምክንያቱም እኔ ራሴን በጣም ተጠቅሜው እና ብዙ ሰው መሰከረለት ነው። የወደ መጀመሪያው ማስክ አሳያችኋለሁ። ለደረቅ ፊትና ወይም ደግሞ በጣም ለወዛም ፊትና ለሰውነታችን እንዴት አድርገን በነገራችን ላይ ይሄንን እጅ፣ አንገት፣ የተለያየ እግር ላይ መቀባት እንችላለን። ፀሐይ ብዙ በርን ያደረገን ቦታ፣ ፀሐይ ፊታችንን የጎዳው ከልብስ ውጪ ያለውን አካባቢ በደንብ አድርጎ እንዲያክምልን የማከመም ስራ ይሰራል። እንደሚታወቀው ሁለቱም እነዚህ ያደባለቅ ናቸው፣ እርድም ሆነ ማር ማለት ነው። ዛሬ በዋነኝነት ማሳያችሁ የእርድን ተአምራዊ ጥቅም ነው። ይህንን እውነቴን ነው የምላችሁ፣ ይህንን የተፈጥሮ አድቫንቴጅ ሁላችንም መጠቀም አለብን። ይህንን እንግዲህ ማሩንና የታመሰውን እርድ እንደዚህ በደንብ አድርገን ቆንጆ አድርገን እናቀላቅለዋለን ማለት ነው። የመጀመሪያው እንትናችን ለኖርማል ስኪን ወይም ደግሞ ኦይሊ ወዛም ለሆነ ስኪን ነው ማለት ነው የሚሆነው። ኖርማል ለሆነ መሆን ይችላል ማለት ነው። ቆዳ፣ ለአንገት፣ ለእጃችን፣ ለፊታችን የሚሆን ለእግራችንም ጭምር ብቻ ከልብስ ውጭ ላለ ለሚሆን ከልብስ የሚሸፍነው ውጭ ገላችን በጣም ይጠቁራል አይደል? ፀሐይ በርን ያደርገናል፣ ፕላስ ደግሞ ይጎዳል በንፋስ ራሱ። ስለዚህ ያንን የማከም ስራ ሁሉ ይሰራል ከማጽዳቱ ባሻገር ማለት ነው። ይሄኛው ሁለተኛው ማስክ የምናደርግበት ቅባት እንዲኖረው ነገር እርጎ ነው። እርጎ ራሱ በጣም በጣም በርካታ ጥቅሞች አሉት ለቆዳ ማለት ነው። እሱን እንጨምርበትና እነዚህ ሶስቱን እናደባልቃለን። ልዩነቱ እዛኛው ላይ እርጎ ስላልጨመርኩ ነው። ለወዛም ፊት እርዱ የታመሰው እርድና ማር ብቻው በቂ ነው። በጣም ወዛም ከሆነ ፊታችሁ እጅግ በጣም ግሎ የሚያደርግ ፊት ነው የሚሰጣችሁ። ሁለቱም እንደዚህ በሚያምር ሁኔታ ከአስቀመጥኩት በኋላ አሁን ደግሞ እንደተለመደው እየተቀባው አሳያችኋለሁኝ ማለት ነው። እዚህ ጋር ፊቴን በመታጠብ ነው ሁሌ የምጀምረው። በንጹህ ፊት ላይ ነው። እነዚህ ተፈጥሯዊ ግብአቶች ስለሆኑ ምንም አይነት ጎድኞሽ ጉዳት ስለሌላቸው አጠቃቀማቸውን ማወቅ ብቻ ነው ዋናው ነገር እና የሚሰጡትን ጥቅም። እንግዲህ ሁለቱም ማስክ ሬዲ ሆኗል፣ አሳያችኋለሁኝ ማለት ነው። እኔ ግን ደጋግሜ ሁለቱንም ተጠቅሚያቸው፣ አንዴ በማር አንዴ በእርጎ አንዴ ደግሞ ሶስቱንም አንድ ላይ ማርና እርጎ እርዱን አድርጌ እየተጠቀምኩት ነው ያለሁት አሁን።
በጣም በርካታ የሆኑ የእርድ ምርቶች አሉ። የፊት ዘይት፣ ሎሽኖችና ለፊትም የሆኑ ክሬሞች ከእርድ ይሰራሉ ማለት ነው። ለጠቆረ ፊት፣ ለፀሐይ በርን ላደረገው፣ ለተጎዳ በማዲያትና በብጉር ለተጎዳ ፊት የሚሆኑ ለሰውነትም ለሚሆኑ ክሬሞች በጣም በውድ ይሰራሉ። እንግዲህ ምክንያቱም ደግሞ እርድ ከፍተኛ ጥቅም ስለሚሰጥ ነው። በሳንሳዊ መልኩ ብዙ ተመራምረው ውጤት እንደሚሰጥ ከፍተኛ ምርምር አድርገውበት አረጋግጠዋል ማለት ነው። ለቆዳ ጠቃሚ የሆነ ከፍተኛ ንጥረ ነገር አለው። እሱን ደግሞ ሲመራመሩ አግኝተውታል ለዘመናት ማለት ነው። ለቆዳ ጤንነት ውበትና ለጥርስ ጨምሮ ለጸጉር እንደሚሆን ለራስ ቅል ለፎሮፎር በተለይ በጣም ለፎሮፎር እንደሚያድን አረጋግጠዋል ማለት ነው ሳይንቲስቶች። ስለዚህ ይሄንን ደግሞ እየተጠቀምንበት ነው ሌላው ዓለም። ስለዚህ እኛ መጠቀም ይኖርብናል ማለት ነው። ስለዚህ ይሄ ደግሞ አሁን ለፊታችን በጣም አሁን ይሄው ፊቴ ላይ በደንብ አድርጌ ማርና እርዱ ብቻ ስለሆነ ፊት ላይ ለማስቀመጥ ትንሽ ይከብዳል። በደንብ ቁጭ አይልም ቶሎ ከፊታችን ጋር አይዋሃድም። ቀስ እያላችሁ ነው ማድረግ ያለባችሁ። በነገራችን ላይ ፊቴን ታጥቤ ብዙ ድርቅ አላለም ፊቴ፣ እርጥበት አለው። በዛ ላይ ነው እየተቀባሁት ያለው። በንጹህ ፊት ላይ ነው መቀባት ያለባችሁ። እንደዚህ እንግዲህ ማንኪያው ሲያስቸግረኝ በእጄ ገብቼበታለሁ። ምንም እርዱ ስለታመሰ ምንም እጃችሁን ምንም ጥፍራችሁን የሚበክለው ነገር የለም። ያው እርድ እንደምታውቁት ደግሞ ቢጫ ነው፣ ቀለሙ ኃይለኛ ነው፣ ይይዛል፣ ጥፍር ላይ ልብስ ላይ ይይዛል። ይሄ ግን ስለታመሰ በጣም ይሄን ነገር ልነግራችሁ ፈልጋለሁ። አንድ ጓደኛ እንደው መረጥ ጥፍሬን ትላለች ሁሌ የእርድ ማስክ ስትጠቀምና፣ ይሄ በደንብ ነው በቃ እንደዚህ በደንብ አድርጌ ልብስ አድርጌ ፊቴን ሁሉ ተቀባሁት። ይሄ ከማር ጋራ የሰራሁትን ነው፣ ማርና የታመሰውን እርድ። የታመሰውን እርድ አምሳችሁ በጣም ለብዙ ጊዜ ስለሚቀመጥ ከድናችሁ ማስቀመጥ ትችላላችሁ። በጣም ለብዙ ዓመት መቀመጥ ይችላል እርድ ማለት ነው። ልክ እንደ ማር ራሱን የማከም ባህሪ ያለው። ይህንን ከ10 እስከ 15 ደቂቃ አቆይቼዋለሁ። ይኸው ከ15 ደቂቃ በኋላ እንግዲህ እንደዚህ ቀስ እያልኩኝ ይሄ በጣም ለስላሳ እርጥብ ፎጣ ነው፣ ውሃም አለበት። እንደዚህ ቀስ እያልኩ ጠርገውና አሳያችኋለሁ። ስክራፕነት ነገር አለው፣ የሆነ ትናንሽ ደቃቃ የሆኑ ግን ለስክራፕነት የሚመቹ ነገሮች አሉት እርድ ውስጥ። በጣም ድቅቅ ያለ ነገር አይደለም እና በሱ ቀስ እያላችሁም አሸት አሸት እያረጋችሁ ማስለቀቅ ትችላላችሁ። ወይም ደግሞ እንደኔ በፎጣ እርጥበት ባለው ለስላሳ ፎጣ ፊታችሁን ጥንቃቄ ማድረግ አለባችሁ። እንደዚህ አድርጌ አነሳዋለሁ ማለት ነው። እጅግ በጣም ነው የሚያምረው። እንደዚህ ስታነሱት ማለት ነው ፊታችሁ እንደ ኖርማሉ በጣም ቢጫ አይደለም የሚሆነው። ፊታችሁ ግን ጥርት ያለ ትክክለኛ ቆዳችሁ ፀሐይ በርን ያደረገው በተለያየ ምክንያት የጠቆረ እሳት ሊሆን ይችላል የተጎዳውን ፊታችሁን ብጉር፣ ጠባሳውን፣ ማዲያት እሱን ብድግ ነው የሚያደርገው። ግን እምላችሁ በሳምንት 3 ጊዜ መጠቀም እንችላለን ይህንን ማስክ ለ15 ደቂቃ ለ10 ደቂቃ ስራ የሚበዛባችሁ ከሆናችሁ አንዴ አምሳችሁ ለብዙ ጊዜ አስቀምጡት። ይህንን እላለሁ ማለት ነው። እንደዚህ ቀስ እያረኩኝ ጥርግ አደረኩት። ቪዲዮን ግን ያው ፈጠን ፈጠን እያረኩት ነው ኤዲት ሲደረግ ማለት ነው። ቀስ እያልኩ ነው የማነሳው። ይህን ቀስ እያላችሁ እንድታነሱ ነው የምመክራችሁ ለእናንተም ማለት ነው። እንግዲህ እንደዚህ ሳነሳው በጣም ነው የሚያምረው። እውነት የፊታችሁን ምድር ቶን ነው የሚባለው፣ የፊታችሁን እንትን ራሱ በቃ በጣም ነው የምትወዱት ማለት ነው። መጀመሪያ ትጥብ ብላችሁ በውሃ ከታጠባችሁ በኋላ እላው ላይ ስታደርጉት ዳይሬክት ፊታችሁ ይይዘዋል ማለት ነው። በቃ ወዲያውኑ እንደ ፕሮግራም ያለባችሁ ሰዎች እንደ ወዲያውኑ አርጎ ለመውጣት በስማን በቃ ሜካፕ በፍጹም አያስፈልግም። እና በጣም ነው እንትን የሚለው። ትንሽ ስክራፕ ነገር አለው። እሱን እንድች አድርጌ አሸት አሸት አድርጌ እታጠበዋለሁኝ ማለት ነው። ካሜራው ላይ እንደሚታያችሁ አላቅም እንጂ አለው የሆነ ትንሽ ሻከር የሚል ነገር። እንግዲህ ስትሞክሩ ታዩታላችሁ። እጅግ በጣም ፊታችሁ ከታጠባችሁት በኋላ ልስልስ ያለ የሚያምር የሚያንጸባርቅ ፊት ነው የሚኖራችሁ። ጥቋቁር ነገሮቹ ይጠፋሉ። እኔ ትናንሽ ጥቋቁር ነገር ነበረ፣ ጠፍቷል። እዚህ ጋር ደግሞ ሁለተኛውን ማስክ አሳያችኋለሁ። የታመሰውን እርድ እርጎና ማር ነው የደባለቅኩትኝ። ይሄ በጣም ቆዳችሁ በጣም ደረቅ ለሆነና ሴንሲቲቭ ለሆነ ቆዳ በጣም በደንብ መሆን ይችላል። ያ የመጀመሪያው ትንሽ ደረቅ ስለሚል ማለት ነው። ማርና
የመጀመሪያው ማስክ ማርና እርድ የታመሰ እርድ ነው። ይሄ ደግሞ ሶስቱን ያደባለቁት። እርጎ ከሌለ ወተት ማድረግ ትችላላችሁ። ወተት በጣም ነው ከሚሄደው ከእርዱ ጋራ ማለት ነው። ወተት፣ ማር፣ እርድ ማድረግ ትችላላችሁ። እነዚህን ሶስቱን አርጋችሁ በእርጎ ምትክ መተካት ትችላላችሁ። አለዛም ደግሞ እንደኔ እርጎን ማድረግ ትችላላችሁ ማለት ነው። እንዲመቸኝ ሙሉ ለሙሉ ይሄ ግን ለመቀባት በጣም አመቺ ነው። እንደማሩ ትንሽ ፊታችሁ ላይ እንትን አይልም አያታግልም። ይሄኛው በጣም ቀላል ነው ለመቀባት፣ ስልስም ያለ ነው። እንደዚህ አርጌ እጄን አንገቴን ሁሉ ቦታ አቀባዋለሁ። እንዳልኳችሁ እግራችሁ አካባቢ በተለይ እግራችሁ ሁለት አይነት ምናምን የሚሆንባችሁ ከሆነ በፀሐይ በርን ሆኑ እሱን መቀባት ትችላላችሁ። እኔ አንገቴን፣ ፊቴን፣ እጄን በደንብ አድርጌ ለፀሐይ የተጋለጠው ቦታ አቀባዋለሁ። ጥቋቁር ነገር፣ ጥቁር ብጉር፣ ጥሎት ያለፈው ጠባሳ፣ ጥቋቁር ነገር ካለባችሁ እዛ ቦታ ላይ ደጋግማችሁ ቀቡት። ይሄ በጣም የሚያነሳ ነገር ነው። እንደዚህ እንትን እለዋለሁኝ፣ እንደዚህ ቀስ እንደ ስክራፕ ነገራችሁን አሸዋለሁኝ። ከቀባችሁ በጣም የሆነላ እጅ ነገር አለው አንገታችሁ ላይ፣ በተለይ አንገታችሁ ከጀርባ በኩል የሚጠቁርባችሁ ሰዎች፣ እጃችሁ አካባቢ የሚጠቁርባችሁ ሰዎች ቀስ ብላችሁ እሹት ማለት ነው። እሽት አድርጉት፣ አንገታችሁን ዙሪያ በደንብ እሹት። የአንገታችሁ እውነቴን ነው የምላችሁ ከፊታችሁ ጋር አንድ አይነት የሆነና ጽድት ያለ ነው የሚሆንላችሁ። እግራችሁ የጠቆርባችሁ ሰዎች ካላችሁ እግራችሁን መቀባት ትችላላችሁ። ይሄንን ማለት ነው በደንብ አርጋችሁ እሹት፣ ቀስ እያላችሁ ማለት ነው። አንገታችሁን፣ እጃችሁን፣ እግራችሁን ከጀርባችሁ በኩል አንገታችሁን አካባቢ እና እጃችሁን በደንብ እንደዚህ አርጋችሁ ከጨረሳችሁ በኋላ ለ15 ደቂቃ እዛው እንደዛው እንደሆነ ስራውን እንዲሰራ እንግዲህ መተው ነው ማለት ነው። እዚህ ጋር ህዋሙን እንግዲህ ደረቅ ብሏል ፊቴ። ከ15 ደቂቃ በኋላ ቀስ እያልኩ እንግዲህ የማንሳት ስራ እየሰራው ነው። እጅግ በጣም እውነት ልመንገራችሁ በጣም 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 ነው የሚጠቅመው። ደጋግሜ ነው የተቀባሁት። ልብሳችን ይበከላል ምናምን እንዳትሉ፣ ማታ ላይ ቅብት ብላችሁ መተኛት የምትችሉት እጅግ በጣም ጠቃሚ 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 የሆነ ቅድም መግቢያው ላይ በጣም ደጋግሜ እንደነገርኩት ዶርማቶሎጂስት የቆዳ ባለሙያዎች በጣም የመሰከሩለት፣ በዛ ላይ ደግሞ ብዙ ሰው ተጠቅመው ያረጋገጠው መታመሱ በእጥፍ እንደሚጨምር ውስጡ ያለውን ኮርኮሜን የሚባለው ንጥረ ነገር ይሄ ንጥረ ነገር ነው በጣም ለጤና ለውበት በጣም ጠቃሚው እና ያ ንጥረ ነገር በሚፈላ ሰዓት ወይም ኩክ በሚደረግ ሰዓት በሚታመስ ሰዓት መጠኑ ከኖርማሉ ካልታመሰው በእጥፍ ይጨምራል። እንደውም ሰዎች የታመሰውን ከአንድ ፊታቸው ላይ ያልታመሰውን ደግሞ ከአንድ ፊታቸው ላይ አድርገው እያወዳደሩ በጣም የመሰከሩለት ነው። አምሳችሁ እንድትጠቀሙበት እጋብዛለሁኝ ማለት ነው። በጣም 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 በርካታ ነገር አለው። ሌላው ደግሞ በሻይ መልክ እንድትጠጡት፣ እርድ ሻይ እንድታዘወትሩ እንድትለምዱ እጋብዛለሁ ማለት ነው። እኛ ሀገር ላይ ብዙ አልተሰራበትም ይሄ። በተለይ ደግሞ የታመሰው ሩዝ ሰርች አድርጌያለሁ፣ የለም የታመሰ ሩዝ የለም፣ በቃ አይታወቅም። እና ይሄንን እባካችሁ አውቃችሁ እንድትጠቀሙት፣ ይሄ የተፈጥሮ አድቫንቴጅ ነው። ምክንያቱም ብዙ ኬሚካል ያላቸው ነገሮች ተደባልቀው ነው ፕሮዳክቶች ተሰርተው ለማጽጃ፣ ፊት ለመታጠቢያ፣ ለምናምን የሚሰሩት። ተፈጥሯዊ መልኩ ግን እንዴት ነው በቀላሉ እና በርካሽ ቤታችን የምናገኘውን ነገር የምንጠቀምበት? ይሄን ነገር አሁን መጠቀም ማለት ከዚህም ሳሙና ይሰራል፣ የፊት ቆዳዎች የሚጠቅም ብዙ ነገር ይሰራል በእርድና ያን ነገር ቤታችን በቀላሉ እንግዲህ እንድትጠቀሙበት መጠቀምዛለን ማለት ነው። ይሄን የታመሰ እርድ እንዳትረሱ፣ አምሳችሁ መጠቀሙን እንዳትረሱ። ስለዚህ አለርጂ ያለባችሁ ሰዎች እጃችሁ አካባቢ ቼክ አድርጋችሁ፣ ለብዙ ነገር አለርጂ የሆናችሁ ሰዎች እዚህ ጋር እጃችሁ ላይ ቼክ አድርጋችሁ መቀባት ትችላላችሁ። ያው አለርጂ የሆናችሁ ሰዎች ታውቁታላችሁ። ይሄ ፊቴ ላይ የምቀባው የፊት ዘይት ከዚህ በፊት ያዘጋጀሁት የካሮት ዘይት ነው። ከታች ዲስክሪፕሽን ጋር አለ ሊንኩ፣ ሙሉን ማየት ትችላላችሁ። እንግዲህ ይህንን ቪዲዮ ከወደዳችሁት ሼር ማድረግ እንዳትረሱ፣ ላይክ፣ ሰብስክራይብ እና ፕሊስ ያላችሁን አስተያየት ሌላ ቀጣይ ጠቃሚ ቪዲዮ ይዤ እንድመጣ ስለሚያደርገኝ የእናንተን ገንቢ አስተያየት፣ የተሰማችሁን ስሜት ተጠቅማችሁት ከዚህ በፊት የምታውቁ ደግሞ ሰዎች ካላችሁ ፕሊስ ሼር አድርጉልኝ ማለት ነው። በጣም ሞክሬው በጣም አጣርቼ ነው ብዙ ነገር ይዤላችሁ መጣው። በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው ለዛሬ፣ ባይ ባይ።